በዛሬ ቪዲዮ ላይ የተለያዩ ቀላል ቪዲዮዎች በመስራት ከ$20,000 በላይ ተከፋይ የምንሆንበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት። አዎ እንደሰማችሁኝ $20,000 በላይ ነው ያልኩት። $20,000 ደግሞ በጣም ብዙ ነው ጋይስ፣ ለኛ ሀገር ደግሞ ሲመነዘር በጣም ብዙ ነውና ተመሳሳይ የሆኑ ቻናሎች ከ$20,000 በላይ የሚሰሩ ቻናሎች አሳያችኋለሁ እና ደግሞ እነዚህን ቪዲዮዎች በቀላሉ መስራት የምንችልባቸውን መንገዶች አሳያችኋለሁ። ለዛ ይሄ ቪዲዮ ጋይስ በጣም ጠቃሚ የሆነ ቪዲዮ ነውና ምንም ነገር ደግሞ እንዳያመልጣችሁ እስከ መጨረሻው ድረስ መከታተላችሁን እንዳዘነጉ አብራችሁ ቆዩ። ሰላም ውድ ያላዛሩ ብሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው ጋይስ። ለዛ ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉ እጋብዛችኋለሁ። እሺ ጋይስ ቅድም እንዳልኳችሁ በዛሬ ቪዲዮ በጣም ዩኒክ የሆነ እና ከዚህ በፊት አውርቼበት የማላቀውን ስትራቴጂ ነው ይዤላችሁ የመጣሁት እና ቅድም እንዳልኳችሁ ደግሞ በጣም ትልቅ የሆነ ገንዘብ ነው መስራት የምንችልበት መንገድ ነው ይዤላችሁ የመጣሁት። ከ$20,000 በላይ $20,000ም ላይሆን ይችላል ከዛም በላይ መስራት የምንችልበትን በጣም አስገራሚ የሆነ መንገድ ነው ይዤላችሁ የመጣሁት ጋይስ። ለዛ ምንም ነገር እንዳያመልጣችሁ ጋይስ እስከ መጨረሻው ድረስ መከታተላችሁን እንዳትዘነጉ እና በጣም ግራ ልትጋቡ ትችላላችሁ ጋይስ። እንዴት ነው ከ$20,000 በላይ በወር መስራት የምንችለው ብላችሁ በጣም ግራ ልትጋቡ ትችላላችሁ። $20,000ም ደግሞ በጣም ብዙ ነው ብላችሁ በጣም ግራ ልትጋቡ ትችላላችሁ። እውነትም ደግሞ በጣም ብዙ ነው። እንኳን ለኛ ሀገር ለውጭ ሀገር ራሱ $20,000 ብዙ ነው እና የተለያዩ ቀላል ቪዲዮዎች ደግሞ ዩቲዩብ ላይ አፕሎድ በማድረግ ነው ተከፋይ የምንሆነው እና ቅድም እንዳልኳችሁ ደግሞ ተመሳሳይ የሆኑ ቻናሎች አሳያችኋለሁ። እነዛ ቻናሎች ደግሞ በወር እስከ ስንት እንደሚሰሩ አሳያችኋለሁ ማለት ነው ጋይስ። ለዛ መጀመሪያ ላሳያችሁ የምፈልገው እነዚህን ቻናሎች ነው ጋይስ። ይሄ ቻናል ሚውዚክ ፎር ቦዲ ኤንድ ስፒሪት ሜዲቴሽን ሚውዚክ ይላል ጋይስ እና በዛሬ ቪዲዮ ጋይስ ሪላክሴሽን ሚውዚክ ወይም ደግሞ ሜዲቴሽን ሚውዚኮችን በመስራት ከዛ ዩቲዩብ ላይ አፕሎድ በማድረግ ነው ተከፋይ የምንሆንበትን መንገድ ነው ማሳያችሁ ማለት ነው ጋይስ። እና እናንተ እዚህ ጋር እንደምታዩት 1-3-4 ቻናል እዚህ ጋር ከፍቻለሁ። አሁን እዚህ ጋር እንደምታዩት ሜዲቴሽን ኤንድ ሂሊንግ የሚባል ቻናል አለ። እዚህ ጋር እንደምታዩት ጋይስ 1.9 ሚሊዮን ሰብስክራይበር አላቸው እዚህ ጋር። ይሄኛውም ደግሞ እዚህ ጋር እንደምታዩት ሜዲቴሽን ሚውዚክ ፎር ቦዲ ኤንድ ስፒሪት ሜዲቴሽን ሚውዚክ የሚለው ደግሞ 1.74 ሚሊዮን ሰብስክራይበር አለው። እዚህም ጋር ደግሞ ስኑዚንግ ሪላክሴሽን የሚለው ደግሞ 6.24 ሚሊዮን ሰብስክራይበር አላቸው ጋይስ። እና እነዚህ በጣም ሂውጅ የሆኑ ቻናሎች ናቸው እና በጣም ግራ ልትጋቡ ትችላላችሁ። እንዴት አድርገን ነው እኛ ደግሞ ከነዚህ ጋር ኮምፒት ልናደርግ የምንችለው ብላችሁ። ግን እነዚህን ቪዲዮዎች መስራት ጋይስ በጣም ከምታስቡት በላይ ቀላል ነው ጋይስ እና ብዙ ሰው አይገባቸውም። እና እነዚህ ቻናሎች ደግሞ እንዳልኳችሁ በጣም ትልቅ የሆነ ገንዘብ እየሰሩ ነው። በወር ከ$20,000 እስከ $100,000 ራሱ የሚከፈሉ ቻናሎች አሉ በዚህ ኒች በሜዲቴሽን በሪላክሴሽን ኒች ማለት ነው ጋይስ። እና እነዚህን ቪዲዮዎች በመስራት ነው እኛም ደግሞ ተከፋይ የምንሆንበትን መንገድ ነው ዛሬ ማሳያችሁ ማለት ነው ጋይስ። እና አንድ ላሳያችሁ የምፈልገው ነገር እነዚህ ቻናሎች በወር እስከ ስንት ተከፋይ ይሆናሉ የሚለውን አሳያችኋለሁ። እና ጋይስ ይሄ socialblade.com የሚባለው ዌብሳይት አንድ ዩቲዩብ ቻናል በወር እስከ ስንት እንደሚሰራ በአመትም እና በወር እስከ ስንት እንደሚሰራ ኤስቲሜት የሚያደርግልን ዌብሳይት ነው ማለት ነው ጋይስ። ለዛ እነዚህን የከፈትኳቸውን የዩቲዩብ ቻናሎች በወር እስከ ስንት እንደሚሰሩ ላሳያችሁ ጋይስ። እና በጣም ነው የሚያስደነግጠው ጋይስ። እነዚህ በወር የተለያዩ ቀላል ቪዲዮዎች እየሰሩ ስንት ብር እንደሚያገኙ አንድ ላይ እናያለን ማለት ነው። ለዛ እዚህ ጋር ስኑዚንግ ሪላክሴሽን የሚለውን ቻናል ስንት ብር እንደሚሰራ እናያለን። ለዛ እዚህ socialblade.com የሚባለው ዌብሳይት ላይ ይመጣና እዚህ ስኑዚንግ ሪላክሴሽን የሚላለ ኦሬዲ እዚህ ጋር ከዛ ጀስት ሰርች አደርጋለሁ ማለት ነው ጋይስ። እሺ ጋይስ እዚህ ጋር መጥቷል የስኑዚንግ ሪላክሴሽን የሚለው እና ነክቸው በወር እና በአመት እስከ ስንት ዶላር እንደሚሰሩ አንድ ላይ እናያለን ማለት ነው ጋይስ። እና ይሄ ዌብሳይት እንደምታዩት ወደ 417 አፕሎዶች አሉት፣ ወደ 6.24 ሚሊዮን ሰብስክራይበሮች አሉት እና ከ1 ቢሊዮን በላይ ደግሞ ቪው አሉት ጋይስ። አስቡት ከ1 ቢሊዮን ነው በላይ ነው እዚህ ጋር ቪው ያለው ጋይስ እና በጣም ብዙ ነው። እዚህ ጋር ደግሞ ዝቅ አድርጌ ላሳያችሁ ጋይስ። ይሄ ስኑዚንግ ሪላክሴሽን የሚባለው
ያለው ቻናል ዩቲዩብ ቻናል ከ19.8K እስከ 316.4K አስቡት ጋይስ ከ19000 እስከ 316000 በወር ውስጥ ኤስቲሜትድ መንዝሊ ኤርኒንግ ያገኛል። እኔ ጋይስ ዝም ብዬ ነው ቅድም ራሱ ከ20000 ጀስት ዝም ብዬ ዝቅ አድርጌ ልንገራችሁ ብዬ ነው። ይሄ ዩቲዩብ ቻናል ግን ጋይስ የሆነ ወደ መሃል አድርገን ራሱ ብናየው ከ40000 ከ50000 እስከ 60000 በላይ በወር ዶላር በወር ያገኛል ማለት ነው ጋይስ። እና አስቡትና ይሄንን ክሬኤት ለማድረግ ጋይስ በጣም ቀላል ነው ጋይስ። አሁን ይሄ ያየነው ስኑዚንግ ሪላክሴሽን የሚለው ቻናል ብቻ ነው። የዚህኛውን ደግሞ እስቲ ገብተን እናያለን። ሚውዚክ ፎር ቦዲ ኤንድ ስፒሪት ሜዲቴሽን ሚውዚክ የሚለው በወር እስከ ስንት እንደሚከፈለው እናያለን ጋይስ። ለዛ ይሄንን ኮፒ ብዬ እዚህ ጋር መጥቼ ቅድም እንዳረኩት እዚህ ሶሻል ብሌድ የሚባለው .com የሚባለው ዌብሳይት ላይ በመምጣት እዚህ መጥቼ ፔስት አደርጋለሁ ማለት ነው ጋይስ። ለዛ እዚህ ጋር ሰርች አደርጋለሁ እና ይሄም ሚውዚክ ፎር ቦዲ ኤንድ ስፒሪት ሜዲቴሽን ሚውዚክ የሚለው እስከ ስንት ተከፋይ እንደሆነ እናያለን ማለት ነው ጋይስ። እና ጋይስ ይሄንንም ቻናል ደግሞ እንደምታዩት እዚህ ጋር ማየት ይችላልላችሁ ከ3.3K እስከ 52000 ዶላር ያገኛሉ በወር ማለት ነው ጋይስ። እና ይሄ ገንዘብ በጣም ብዙ ገንዘብ ነው ጋይስ። ለኛ ሀገር ደግሞ ሲመጣ እንኳን ለኛ ሀገር ቅድም እንዳልኩት ውጪ ላሉት ራሱ በጣም ብዙ ገንዘብ ነው። እና ወደኛ ሀገር ደግሞ ስትመነዝሩት ይሄ ገንዘብ በጣም ብዙ ነው ጋይስ። እና እዚህ ጋር ላሳያችሁ የፈለኩት ምን ያህል ፖቴንሻል እንዳለ ምን ያህል ብዙ ገንዘብ መስራት እንደምንችል በእነዚህ በሜዲቴሽን ኒች ምን ያህል ብዙ ገንዘብ መስራት እንደምንችል ላሳውቃችሁ ስለፈለኩኝ ነው ጋይስ። ለዛ ነው እና እኛ በጣም ግራ ልትጋቡ ይችላላችሁ። እኛ እንዴት አድርገን ነው ይሄንን መስራት የምንችለው? ሙዚቃ ሊያስፈልገን ይችላል፣ ቪዲዮዎች ሊያስፈልጉን ይችላል ብላችሁ በጣም ግራ ልትጋቡ ይችላላችሁ። ግን ጋይስ እነዚህ ቪዲዮዎች ለመስራት በጣም ከመላችሁ በላይ ቀላል ነው ማለት ነው ጋይስ። ለዛ ጋይስ የመጀመሪያ ስቴፓችን የሚሆነው ዩቲዩብ ቻናል ክሬኤት ማድረግ ነው ጋይስ። ለዛ ተመሳሳይ እንደነዚህ አይነት ተመሳሳይ ዩቲዩብ ቻናል ክሬኤት ታደርጋላችሁ ማለት ነው። ከሜዲቴሽን ኒች ጋር የተያያዘ ዩቲዩብ ቻናል ክሬኤት ታደርጋላችሁ ማለት ነው ጋይስ። ለዛ ከዛ በኋላ ደግሞ መጀመሪያ ዩቲዩብ ቻናላችን ክሬኤት ካደረግን በኋላ ቀጣይ ስቴፕ የሚሆነው ቪዲዮ መፈለግ ነው ማለት። ለዛ እነዚህን ቪዲዮዎች ደግሞ እንዴት አድርገን ነው የምንሰራው የሚለው አንድ ላይ እናያለን። እና ጋይስ እዚህ ጋር አንዱን ከፍቼ ጀስት እዚህ ጋር ኮፒራይት እንዳልባል ነው እዚህ ጋር ድምጹን ያጠፋሁት ጋይስ። እና እዚህ ጋር እንደምታዩት አሁን እዚህ የምታዩት ቪዲዮዎች ማለት ነው ጋይስ እነሱ ራሳቸው ቀርጸውት ምናምን አይደለም፣ የተለያዩ ስቶክ ቪዲዮዎች እየተጠቀሙ ነው ጋይስ። እና እነዚህን ስቶክ ቪዲዮዎች ደግሞ ከየት ነው የምናገኘው የሚለውን አንድ ላይ እናያለን ማለት ነው ጋይስ። ለዛ እነዚህን ስቶክ ቪዲዮዎች የምናገኘው ብዙ አይነት ዌብሳይት መጠቀም እንችላለን። pixabay.com መጠቀም እንችላለን፣ pixels.com መጠቀም እንችላለን፣ unsplash.com መጠቀም እንችላለን። ብዙ አይነት ሮያሊቲ ፍሪ ማለት ኮፒራይት ለኮፒራይት ማያስጠይቁን ቪዲዮዎች ኢሜጆች ሃይ ኳሊቲ ኢሜጅን ስቶክ ቪዲዮዎች የምናገኝበት ቦታ ነው ማለት። ለዛ እኔ ብዙ ጊዜ ደግሞ የምጠቀመው ይሄ pixabay.com የሚባል ዌብሳይት ነው ጋይስ። እና እዚህ ጋር እንደፈለጋችሁ ማለት ነው የፈለጋችሁት አይነት ኢሜጅ የፈለጋችሁት አይነት ቪዲዮ ካለ ኮፒራይት ሳንጠየቅ ማለት ነው መጠቀም መብቱ ተሰጥቶን መጠቀም የምንችላቸው ኢሜጆች ወይም ደግሞ ቪዲዮዎች ናቸው ማለት ነው። ለዛ ጋይስ እዚህ ጋር በመምጣት አሁን ሰርች ባሩ ጋር በመምጣት ሜዲቴሽን ብለን ሰርች ማድረግ እንችላለን። ሜዲቴሽን ብዬ ሰርች ሳረግ ብዙ ቪዲዮዎች ያመጡልናል ጋይስ። እና እነዚህ ቪዲዮዎች በጠቅላላ ማለት ነው እንደፈለግን አድርገን መጠቀም እንችላለን ማለት ነው። ለዛ ጋይስ አሁን እዚህ ጋር ያሳየዋችሁ ይሄ ቪዲዮ ማለት ነው ጋይስ እነዚህ የሚጠቀሙት ቪዲዮዎች ማለት ነው ከነዚህ ቦታ እየወሰዱ ነው ከpixabay.com አይነት ተመሳሳይ ሮያሊቲ ፍሪ የሆኑ ቪዲዮዎች የሚገኙበት ቦታ እየወሰዱ ነው ጋይስ። ለዛ ምንም ተአምር የለውም። እና እነዚህ ቪዲዮዎች ደግሞ ጋይስ እስከ መጨረሻው ድረስ ከተከታተላችሁ እነዚህ ቪዲዮዎች ደግሞ ለመስራት በጣም ቀላል ነው ጋይስ። እና ቅድም ደግሞ አሳይቻችኋለሁ ትልቅ ሂውጅ የሆነ ገንዘብ በዚህ መስራት ይቻላል ማለት ነው ጋይስ። ለዛ እዚህ pixabay.com የሚባለው ዌብሳይት ውስጥ መተን ሜዲቴሽን ብለን እዚህ ጋር የተለያዩ አይነት ኢሜጆች መጥቶልናል ማለት ነው። ኢሜጁን ደግሞ እዚህ ጋር መተን ወደ ቪዲዮ የሚለው ቪዲዮ ነክተን ፊልተር ማድረግ እንችላለን ማለት ነው ጋይስ። ለዛ እዚህ ጋር እንደምታዩት ብዙ አይነት ቪዲዮዎች ያመጡልናል ጋይስ። ለዛ እነዚህን ኢሜጆች በመጠቀም ከዛ በኋላ ኮምባይን በማድረግ እነዚህን ቪዲዮዎች በመጠቀም ከዛ ኮምባይን በማድረግ ዩቲዩብ ላይ በመምጣት ፖስት እናደርጋለን ማለት ነው ጋይስ። ለዛ እዚህ ጋር የምታዩቸው ጋይስ በጣም ሃይ ኳሊቲ HD
ኤችዲ የሆኑ ቪዲዮዎች ናቸው ማለት ነው። ለዛ አሁን ቪዲዮቻችንን አገኘን። እሺ ከዛ በኋላ ደግሞ በጣም ግራ ልትጋቡ ይችላላችሁ። እንዴት ነው ደግሞ ሙዚቃ ማግኘት የምንችለው? ኮፒራይት ፍሪ የሆኑ ሙዚቃዎች እንዴት ነው ማግኘት የምንችለው ብላችሁ ልጠይቁ ይችላላችሁ ጋይስ። ለዛ በጣም ትክክል ናችሁ፣ አሪፍ ነው መጠየቃችሁ። ኮፒራይት ፍሪ ቪዲዮ ደግሞ የምናገኘው ራሱ ዩቲዩብ ይሰጠናል ጋይስ። ራሱ ከዩቲዩብ ኮፒራይት ፍሪ ከኮፒራይት ነፃ የሆኑ ሙዚቆች ይሰጡናል ማለት ነው። ለዛ ዩቲዩብ ላይ ከመጣን በኋላ አሁን እዚህ ጋር ዩቲዩብ ቻናላችንን ከከፈትን በኋላ እዚህ ጋር ማኔጅ ቻናል የሚለውን እነካዋለን ማለት ነው ጋይስ። ማኔጅ ቻናል የሚለውን ስነካው ወደዚህ ይወስደናል ማለት ነው። ከዛ በኋላ እቺኛዋ እንደምታዩት ዝቅ ዝቅ ታረጓትና ጋይስ እዚህ ጋር ኦዲዮ ላይብራሪ የሚላለ ኦዲዮ ላይብራሪ የሚለውን ትነኩታላችሁ ማለት ነው ጋይስ። እና ጋይስ እዚህ ጋር የምታዩቸው በጠቅላላ ማለት ኮፒራይት ፍሪ የሆኑ ሙዚቆች ናቸው ማለት ነው። ግን አንድ ነገር እዚህ ጋር ላስጠነቅቃችሁ የምፈልገው ነገር አለ። አሁን እዚህ ጋር ሰርች ኦር ፊልተር ላይብራሪ የሚለውን እዚህ ጋር ትነኩትና ማለት ነው አትሪቢዩሽን ኖት ሪኳየርድ የሚለውን ትነኩታላችሁ ማለት ነው። ለዛ አትሪቢዩሽን ማለት ያንን ሰው ይሄንን ቪዲዮ ይሄንን ሚውዚክ የፈጠረው ሰው አሁን አንድ ዳውንሎድ የምናደርገው የፈጠረው ሰው አትሪቢዩሽን ኖት ሪኳየርድ የሚለውን ከነካ ነው በኋላ ማለት ነው ጀስት ዳውንሎድ አድርገን ወዲያውኑ መጠቀም እንችላለን ማለት ነው። ግን ሪኳየርድ የሚለውን ከነካ ነው ማለት ነው የዛን ሰውዬ ለዛ ሰውዬ ክሬዲት መስጠት አለብን ማለት ነው። ለዛ ጀስት ኖርማል ነው ክሬዲት መስጠት፣ ዲስክሪፕሽን ታች ክሬዲት ብንሰጥም ችግር የለውም። ግን አትሪቢዩሽን ኖት ሪኳየርድ የሚለው ምንም ነገር መስጠት ስለማይጠበቅብን እሱን አትሪቢዩሽን ኖት ሪኳየርድ የሚለውን በመንካት ከዛ ዳውንሎድ በማድረግ የፈለግነውን ሙዚቃ በመጠቀም ካለ ኮፒራይት ሳንጠይቅ መጠቀም እንችላለን ማለት ነው ጋይስ። ለዛ እዚህ ጋር አትሪቢዩሽን ኖት ሪኳየርድ የሚለውን እነካዋለን ማለት ነው። ለዛ አሁን እነዚህ ሜዲቴሽን ቻናል ላይ ያሉት አሁን እዚህ ጋር የምታዩቸው የሜዲቴሽን ቻናል ላይ ያሉት ሙዚቃዎች ማለት ነው ጋይስ በአብዛኞቹ ያው ለሜዲቴሽን ስለሆነ ሪላክስ ለማድረግ ስለሆነ ጋይስ በጣም ካልም የሆነ ሚውዚክ ነው፣ ረጋ ያለ ሚውዚክ ነው የሚሆነው ማለት ነው። ለዛ እዚህ ኦዲዮ ላይብራሪ ጋር የሚለው ጋር ተመልሰን ማለት ነው እዚህ ጋር ፊልተር እናደርጋለን ማለት ነው። እዚህ ጋር ጀነር የሚለው ማለት ነው አምቢየንት የሚለው እናቋለን ማለት አምቢየንት ማለት ረጋ ያለ ማለት ነው ጋይስ እና አፕላይ እንለዋለን ማለት ነው። እዚህ ጋር ደግሞ አፕላይ ካረግን በኋላ ድጋሚ ደግሞ እዚህ ጋር ነካና ማለት ነው ሙድ የሚለው አለ አይደል ጋይስ። ቅድም እንዳልኳችሁ ሜዲቴሽን ሙዚኮች ረጋ ያሉ ስለሆኑ ቺል ወይም ደግሞ ሪላክስ የሆኑ ስለሆኑ ጋይስ እዚህ ጋር ካልም የሚለውን እነካዋለን ማለት ነው። ካልም የሚለውን ከነካኑ በኋላ ደግሞ ድጋሚ አፕላይ እንለዋለን ማለት ነው። ለዛ ይሄ ጋይስ እዚህ ጋር አሁን አትሪቢዩሽን የማይጠየቅ ነው። እዚህ ጋር ደግሞ አምቢየንት ነው፣ ካልም ነው እና አሁን እንደፈለግን አድርገን ከዚህ ጋር ያሉት ፊልተር ስላደረግ ነው ማለት ነው ጋይስ። እነዚህ በጠቅላላ እዚህ ጋር የመጡት ማለት ነው ካልምና አምቢየንት የሆኑ ሙዚቃዎች ናቸው ማለት። ለዛ እነዚህ ደግሞ ለሜዲቴሽን ኒች የሚሆኑ ሙዚቃዎች ናቸው ማለት። ለዛ እነዚህን ደግሞ እንዳልኳችሁ ኮፒራይት በጭራሽ አንጠየቅም ማለት ነው። ለምን መብቱ ተሰጥቶናል፣ ዩቲዩብ መብቱ ሰጥቶናል ማለት። ለዛ አሁን እዚህ ጋር እንዳሳየዋችሁ ቪዲዮ ኤችዲ የሆነ ቪዲዮ አግኝተናል። ከዛ እዚህ ጋር ደግሞ ኦዲዮ ላይብራሪ ጋር በመምጣት ደግሞ ምርጥ የሆነ ረጋ ያለ ሙዚቃ አግኝተናል ማለት ነው ጋይስ። ለዛ እነዚህን ደግሞ ዳውንሎድ አድርገን ሁለቱን ኮምባይን በማድረግ ከዛ ቀላል ቪዲዮ ሰራን ማለት ነው። አስቡት ጋይስ። ለዛ እነዚህ እንደምታዩቸው እነዚህ ቻናሎች በጠቅላላ የሚሰሩትን ብር አሳይቻችኋለሁ። በጣም ብዙ ገንዘብ ነው የሚሰሩት ጋይስ። እና እነዚህ ደግሞ እንዳሳየዋችሁ እነዚህ ቀላል ቴክኒክ በመጠቀም ነው። ከዚህ ሮያሊቲ የሆኑ ቪዲዮዎች ይፈልጋሉ። ከዛ እንደዚህ ኦዲዮ ላይብራሪ ውስጥ በመምጣት የዩቲዩብ ኦዲዮ ላይብራሪ ውስጥ በመምጣት ደግሞ የተለያዩ ካልም የሆኑ ከኮፒራይት ፍሪ ከኮፒራይት ነፃ የሆኑ ሙዚቆች ይፈልጋሉ። ከዛ ደግሞ ኮምባይን ያደርጋሉ ማለት ነው። አሁን እናንተ በጣም ግራ ልትጋቡ ይችላላችሁ። እሺ አላዛር ቪዲዮ አገኘን፣ ከዛ በኋላ ደግሞ እዚህ ጋር ደግሞ ኦዲዮ ላይብራሪ ጋር እንዳሳየህን ሙዚቃ አገኘን፣ እንዴት አድርገን ነው ኤዲት ማድረግ የምንችለው ብላችሁ በጣም ግራ ልትጋቡ ይችላላችሁ። ግን ጋይስ ምንም እንዳያሳስባችሁ፣ ለምን ጉግል ጋር ትሄዱና ኦፕን ሻት ብላችሁ ሰርች ታደርጋላችሁ ማለት ነው። ይሄ ኦፕን ሻት የሚባለው ሶፍትዌር በፍሪ የሆነ ሶፍትዌር ነው እና ደግሞ በቀላሉ ለማንም ሰው ለጀማሪ ራሱ እንደፈለገ አድርጎ ኤዲት የሚያደርግበት ሶፍትዌር ነው ማለት ነው። ከዛ እዚህ ጋር ጉግል ላይ ትመጡና ዳውንሎድ ኦፕን ሻት ብላችሁ ወደ ኮምፒውተራችሁ ዳውንሎድ ታደርጋላችሁ ማለት ነው። ዳውንሎድ ካደረጋችሁት በኋላ እንደዚህ ይመስላል ጋይስ እና በጣም ከምታስቡት በላይ ቀላል ነው። እኔ ያንዳንዱን ነገር ባሳያችሁ ደስ ይለኛል፣ ግን ጊዜ እንዳልፈጅና ቦሪንግ እንዳይሆን ብዬ ነው ቪዲዮ ማለት ነው ጋይስ። ለዛ ነው ዋና ፓርቱን ማሳያችሁ ማለት ነው ጋይስ። ለዛ እዚህ ኦፕን ሻት የሚባለው ቪዲዮ ኤዲተር ላይ ዳውንሎድ ካደረጋችሁት በኋላ እንደዚህ ይመስላል። ከዚህ የወሰድነው እዚህ ጋር አሁን አንድ ቪዲዮ የተለያዩ ቪዲዮዎችን ዳውንሎድ እናደርጋለን። ከዛ በኋላ ሮያሊቲ ፍሪ ናቸው እንዳልኳችሁ፣ ኮፒራይት አንጠየቅም።
ከዛ በኋላ እዚህ ደግሞ ኦዲዮ ላይብረሪ ላይ በመምጣት ደግሞ የተለያዩ አይነት ካልም የሆኑ ሪላክሲንግ የሆኑ ሙዚቃዎች ዳውንሎድ እናደርጋለን። ከዛ በኋላ ኦፕን ሻት ጋር በመምጣት አንድ ላይ ኮምፓይል እናደርጋቸዋለን ማለት ነው ጋይስ። ከዛ ኮምፓይል ካደረግን በኋላ አንድ ቪዲዮ ሰራ ማለት ነው። ከዛ ቅድም እንዳልኳችሁ ዩቲዩብ ቻናል ከፍታችኋል። ከዛ ዩቲዩብ ቻናላችሁ ላይ ትመጡና አፕሎድ ታደርጉታላችሁ ማለት ነው ጋይስ። ለዛ 1000 ሰብስክራይበር እና 4000 የእይታ ሰዓት ነው የሚጠበቅባችሁ ሞኔታይዝድ ለመሆን ማለት ነው። ከዛ በኋላ ሞኔታይዝድ ከሆናችሁ በኋላ እዚህ ጋር እንዳሳየዋችሁ ጋይስ እንደዚህ አይነት ምርጥ ገንዘብ መስራት ትችላላችሁ በወር ማለት ነው ጋይስ። ለዛ ቁጭ ብላችሁ ማለት ነው እግራችሁን ሰቅላችሁ ምርጥ ገንዘብ መስራት ትችላላችሁ ማለት ነው ጋይስ። ለዛ በጣም ከባድ ሊመስላችሁ ይችላል፣ ግን በጣም ቀላል ነው ጋይስ። እነዚህ ሰዎች እዚህ ጋር እንደምታዩት በሺዎች ነው በየወሩ የሚሰሩት ጋይስ እና እናንተም ደግሞ በሺዎች መስራት ትችላላችሁ። ለዛ ይሄንን ስቴፕ ሁሉ ነገር እያንዳንዱን ቅንጭብ አድርጌ አሳይቻችኋለሁ። እናንተ ደግሞ ከናንተ የሚጠበቀው ደግሞ አክሽን መውሰድ ነው ጋይስ። ስለዛ እናንተ አክሽን ብትወስዱ በጣም አሪፍ ነው ብዬ አስባለሁ ጋይስ እና ይሄንን ነገር ተጠቀሙበት። እንደነዚህ አይነት ምርጥ ገንዘብ መስራት ትችላላችሁ ነው የምላችሁ ጋይስ። እና ጥያቄ ካላችሁ ደግሞ ከታች ኮሜንት ታች የፈለጋችሁትን አይነት ጥያቄ ጠይቁን ጋይስ። እኔ ወዲያውኑ ሪስፖንድ አደርግላችኋለሁ ማለት ነው ጋይስ። ለዛ ምንም የሚከብድ ነገር የለም። 1000 ሰብስክራይበርም 4000 የእይታ ሰዓትም ለመድረስ ምንም የሚከብድ የለም። ዴይሊ ፖስት የምታደርጉ ከሆነ ከዛ በኋላ የዩቲዩብ አልጎሪዝም ውስጥ በመግባት ከዛ በኋላ ከፍ እያላችሁ ይሄዳል ማለት ነው። እና ደግሞ አንድ ላሳያችሁ የምፈልገው ነገር እነዚህን ቪዲዮዎች እዚህ ጋር ማየት ትችላላችሁ ጋይስ። 3 ሰዓት ናቸው አስቡት ጋይስ። አሁን እኔ መለቃቸው ቪዲዮዎች በአብዛኛው እንደምታዩት 17 ደቂቃ 11 ደቂቃ ምናምን እና 4000 ዩቲዩብ ፓርትነር ለመሆን 4000 የእይታ ሰዓት ያስፈልገናል ጋይስ። እና ያን 4000 የእይታ ሰዓት ደግሞ እዚህ ጋር እንደምታዩት በ3 ሰዓት ራሱ ቪዲዮ ብንለቅ ማለት ወዲያውኑ ነው የምንሞላው ጋይስ። ወዲያውኑ ማለት የ3 ሰዓት ቪዲዮ መልቀቅ እንጂ 4 ሰዓት ቪዲዮ ሰፋ ረዘም አድርገን ማለት ነው። እዚህ ጋር እንዳሳየዋችሁ ከነዚህ የተለያዩ ቪዲዮዎች ብዙ ቪዲዮዎች ዳውንሎድ ታደርጉና ከዛ በኋላ ደግሞ እነዚህም ደግሞ ብዙ ሙዚቃዎች ሮያሊቲ ፍሪ ኮፒራይት ፍሪ ሙዚቃዎች ዳውንሎድ በማድረግ ከዛ እዚህ ጋር እንዳልኳችሁ ሰዓቱን ለመግደል ማለት ነው ከ3 ሰዓት በላይ የሆኑ ቪዲዮዎች በመስራት ከዛ ያንን ያልኳችሁ 4000 የእይታ ሰዓት ወዲያውኑ መድረስ ትችላላችሁ ማለት ነው ጋይስ። እና ምንም የሚከብድ ነገር የለም። አሪፍ ገንዘብ በዩቲዩብ ጋር ፓርትነር በመሆን በዚህ ኒች በሜዲቴሽን ኒች ገንዘብ መስራት ትችላላችሁ እያልኳችሁ ነው ጋይስ። እና ይሄን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳረሱ፣ ሰብስክራይብ ማድረግ እንዳረሱ። ምርጥ ቪዲዮ እንደዚህ ይዤላችሁ ስመጣ እንዳያመልጣችሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።